የመጨረሻው ክፍል አቲካ ሶስተኛ ባሏን አጣች። ሰይድና ዙበይር ኢብኑ አዋም ብዙ ትዝታና የማይረሱ ቀናትን አሳይቷት ነበር። ሀዘኗንም በዚያ በላቀ ግጥሟ ገልጻው ነበር። ነገር ግን ከዚህ ሁሉ ሀዘን ጋር የቀረባት ላይ ፈገግ ብላ ያጽናናት የሞከረን የለቀርሷ ያላህ ረህመት ሰፊነቱን በመንገር ተሸኛቸው ነበር። ነገር ግን ሰዎች ተሰናብተዋት ሲሄዱ በቤት ውስጥ የሰይድና ዙበይር ድምጽ አካል የሌለበት ቤት ውስጥ ጭር ብሎ በትዝታ ውቅያኖስ ውስጥ ተዋኝ ነበር። ሰይድና ዙበይር አንድ ነገር ተተውላት ይሄዱት ለልብሳቸው ላይ የነበረው የሚወዱት ሽታቸውን ነበር። አቲካ ምንኛ ቻይ ሴት ነች! ሰይድና ዙበይርንም ከመውደዷ የተነሳ ሞተውም እንኳ የሚፈልጉትን ነገር አሟልታለች። አሁን ያ የተወችውንም የመስጂድ ሶላት እንደዚያው ለማቆም ወስና ነበር፣ የባለ ሀቅ ከሞት በኋላ። አላህ ወንዶቻችንንና ሴቶቻችንን በሕይወት እያሉ ያለባቸውን ሐቆች የሚያሟሉ አድርጋቸው። እዚህ ላይ አሳሳቢው ነገር ለሰይድና ዙበይር መገደል መንስኤ የነበረው በመዲና ውስጥ የተፈጠረው ፊትና ከባድ ደረጃ ላይ መድረሱ ነው። ከሰይድና ዑመር ኢብኑል ኸጣብ ረዲየላሁ አንሁ በኋላ ኸሊፋ የነበሩት አሚረል ሙእሚኒንና ሰይድና ዑስማን ኢብኑ አፋን ከአስሩ በጀነት ቡሽራ ያገኙት ናቸው። ረሱላችን ሰለላሁ ዐለይሂ ወሰለም ሰይድና ዑስማንን እንደወደዷቸው እንዳወደሷቸው ነበር የሞቱት። እንዲያውም በኡሁድ ጦርነት ላይ ነቢያችን ዐለይሂ ሰላቱ ወሰላም ከሰይድና ዑመር ኢብኑ አልኸጣብ እና ከሰይድና ዑስማን ጋር ይህ ተራራ ላይ ሲወጡ የኡሁድ ተራራ ተንቀጥቅጦ ነበር። ረሱልም ሰለላሁ ዐለይሂ ወሰለም ያ ኡሁድ ተረጋጋ፣ እላይህ ላይ ያለው ነብይና ሁለት ሸሂዶች እኮ ናቸው ብለው ነበር። ይህ ፊትና የተጠነሰሰው የበኑ ውስጥ ይኖር የነበረው ይሁዲ በቅጽል ስሙ ኢብኑ ሰውዳ ወይም የጥቁሯ ልጅ ተብሎ የሚጠራ የአላህ ጠላት ነበር። እናቱ በጣም ጥቁር ነበረች ይባላል። ይህ ሰው የሰይድና ዑመርን መሞት እድል ተጠቅሞ እስልምናን ተቀብያለሁ በማለት ብዙ ተከታዮችን አፍርቶ መዲና በመሄድ የእስልምናን አቂዳ በመቅስማን ደማቸው ቁርአን ላይ ፈሰሰ። ከዚህ በኋላ የፊትና በርን የሚዘጋ ወንድ ጠፋ። የአላህ ረህመት ሆኖ ታላላቆቹ ሶሃባዎች ይህ ክስተት ከመፈጠሩ በፊት በጥቂት ጊዜ አከታትለው ታመው ሞቱ። በዚህም ሰበብ መዲና ውስጥ እርስ በእርስ ደም መፋሰስ ሆነ። ይህንን ማየት ያልፈለገውና ወደ አላህ ቶሎ በፍጥነት መሄድ የፈለገው ታላቁ ሶሐቢይ ሰይድና አሊ ኢብኑ አቡ ጣሊብን አንድ መፍትሄ መጣላቸው። አዎ፣ አቲካን ለትዳር መጠየቅ። አቲካም የነበረባት ሐዘን ሳይቀልላት ሰይድና አሊ ኢብኑ አቡ ጣሊብን አግብታቸው ምን እንደሚፈጠር ታውቃለች። ስለዚህ ወዲያው ፈቃደኛ ሳትሆን፣ አንተ አሊ ሆይ እኔ ቃል ኪዳን እገባልሃለሁ በቅርቡ ሰማዕትነትን እንደምታገኝ አለቻቸው። አንተ አሊ ሆይ ሰማዕትነትን ለማግኘት እኔን ማግባት አያስፈልግህም አለቻቸው። ሰይድና አሊ አቲካህን በተመኛት
ከጥቂት ቀናቶች በኋላ ሰማዕትነትን አገኙ። ከዚህ በኋላ ለትዳር የጠየቃትና ለአራተኛ ጊዜ ያገባት ሰይዲና ሁሰይን አሊ ኢብኑ አቡ ጣሊብ የረሱል ሰለላሁ ዐለይሂ ወሰለም የልጅ ልጅ ናቸው። አቲካ ከሰይዲና ሁሰይን ጋር በመጋባቷ ከረሱል ሰለላሁ ዐለይሂ ወሰለም አማችነትን አገኘች። ምንኛ የታደለች ሴት ነበረች አቲካ። እዚህ ላይ ግን አቲካ እስካሁን ቤት ሆና ነበር። የባሎቿን ሰማዕትነት ትሰማይ ነበረው። አሁን ግን ሰይዲና ሁሰይን የሄዱበት ቦታ አብራቸው በመሄድ ጂሃዱ ላይ በመሳተፍ ላይ ነበረች። ሸሃዳም ከመጣ ከባሏ ጋር አብራ ሸሃዳን አንድ ላይ መቅመስን የምትጠላ ማን ሴት አለች? ነገር ግን ኩፋ በሚባለው የኢራቅ ከተማ ውስጥ ሰይዲና ሁሰይን አቲካ ፊት ለፊት ተገደሉ። ራሳቸውን ከዚያ አፈር ላይ ብድግ አድርጋ ያለቀሰችው ለቅሶ ገዳዮቹም ሊያዩት ያልቻሉት የሚያሳዝን ክስተት ነበር። አቲካ ሐዘኗ አይከፋ ነበር። አቲካ ከዚያን ቀን በኋላ ተገልላ ስትኖር አይማጠፋ። አዎ አቲካ እነዚያን ወጣቶች በመልኳ ማርካ ሊያገቧት ቤቷን ጧፍ ያደረጉላት፣ ታላላቅ ሷሃባዎችን የማረከች፣ ብዙ ሰው በውበቷ ያደነቃት አቲካ አይነ ስውር ሆነች። ኢባዷን አልቶች እንደገና ለትዳር የሚጠይቃትን ሁሉ ረሱል ሰለላሁ ዐለይሂ ወሰለም እኮ አማቼ ናቸው፣ በእርሳቸው ላይ ማንንም አልጨምርም ብላ ተከላከለች። እመቤታችን አቲካ በሂጅራ አቆጣጠር በ40ኛው ዓመት ታማ ሞተች። ያ ሁሉ መልካም ሥራዎቿ፣ ባህሪዋ፣ አኽላቋ፣ የባለ ሐቅ ውዴታና ፍቅሯ፣ ትዕግሥቷና አምልኳ ስንቱ ይወሳል። በእነዚህ ሁሉ ታጅባ ወደ አላህ ሄደች። የሕጅ ሴት ለዓለም ሴቶች ተምሳሌት ሆና ቀረች። አቲካስ ወደ አላህ መያዝ ያለባትን እውነተኛ የፍቅር ስንቆችን ይዛ ሄዳለች። እህቴ ሆይ አንቺስ ይዘሽ ወደ አላህ የምትሄጂው ምን ይሆን? ተፈጸመ።